እህቴ በጣም አስመሳይ ሰው ናብኛለች። በዚህ ሰዓት ቀናም ህይወት የላችሁ። ምን እውነት ስንገራችሁ ምንም ያስቀና ህይወት የላችሁ። ሁሉም በተቃራኒ አንገት የሚያስደፋ ታሪክ ነው። እኔ እንደው የከሌ የትንሻ ስባል አረ ላለውኝ በቃ አንገታችንን እየደፋን ነው። ጉድ በል ጎንደር፣ ማይሰማ ነገር የለም። ጭራሽ ስለ እህታማሞች የአንድ እናት ልጆች በዚህ ደረጃ ሚዲያ ላይ ወጥተው እንደዚህ እርስ በራሳቸውን ሲያደርጉ በጣም ነው የሚያሳፍረው። ሰላም አሌይኩም ወራህመቱላ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንግዲህ ትላንትና የሩታና የአብርሽ የሽምግልና ቀን ነበረና በጣም ደስ ብሎን ነበረ። በዚያ መካከል እንግዲህ ቪዲዮ በእንባ የታጀበ ነበረ። ያው ሩታን አይታችኋል፣ ብቻዋን ነበረች። አብርሽ ግን በእህቶቹ ተከብበው ነበር እና ያ ደግሞ የተፈጠረው ሩታ ከእህቷ ጋር ያላት ነገር ትላንትና ተናግራ ነበር እና እህቴ ብዙ ነገር አድርጋኛለች፣ አስመሳይ ሰው ናት፣ ብቻ የተለያዩ ስለ እሷ ያው ከአብርሽ ጋር ያለውን ግንኙነት ለማቋረጥ ያላደረገችው ጥረት የለም። በትላንትናው ቀንም ያው የሽምግልና ፕሮግራም ለማበላሸት ያላደረገችው ነገር የለም። ግን ደግሞ እሷ ምንም ብታደርግ ደግሞ ከኛ ከፈጣሪ በታች ሁሉም ነገር ተሳክቶልን ለዚህ ቀን በቅተናል ብለው እንግዲህ በእንባ የታጀበ ቪዲዮ ሰርተው ነበረ። ያንንም ተመልክተን እህትዮ በሰራችው ነገር ሁላችንም በጣም አዝነን ነበረ። እንዴት በእህቷ ይህን ያህል ክፋት ታስባለች ብለን ሁላችንም ያው ተቆጥተን ነበረ ሚላት ላይ። ግን ደግሞ ዛሬ ያወታ ምላሽ የሰጠችውን ነገር ሰምታችኋል። እኔ ምንም የሚያስቀናኝ ነገር የለም፣ ህይወትሽ እንደዛ ነው፣ ህይወትሽ እንደዚህ ነው ብላ ስታወራ ነበር። እውነት በእህት የማይጠበቅ ንግግር ማለት ነው። እህት እኮ ማለት በቃ የእናት ምትክ ናት። እናት ከእናት ቀጥሎ እንግዲህ እህት ናት አደለ? በዚህ ምድር ላይ ፈጣሪ መጀመሪያችን ነው፣ ከዛ እናት አባት፣ ከዛ እህት ምናምን እያለ ይቀጥላል። ግን ደግሞ ሁሉንም ነገር ገበና ቢኖርባችሁም አለማወቅ ሊሆን ይችላል ይችላል አውቃቸው ሊሆን ይችላል፣ የምታጠፉት ጥፋት ሊኖር ይችላል። ግን ደግሞ ቤተሰብ የእናንተን ገበና ይሸፍንላችኋል። ከዛ ነገር ደግሞ ስህተት ከሆናችሁ መክሮ ነው የሚመልሳችሁ እንጂ በዚህ ልክ ሚዲያ አውጥቶ እንደዚህ የሚያሰጣችሁ ሰው እኔ በጣም ነው የተገረምኩት። ብቻ ሜላት ጅብድ የሰራች እየመሰላት ነው ይመስለኛል። የእውነት ነው ምነግርሽ፣ እኔ እህት ማለት እንደዚህ አይደለም። እህት ማለት መከታ ናት። እህት ማለት በተለይ ለታናሽ እህቷ ምንድን ነው ሞሶሶ ናት። የምሬን ነው ምላችሁ። ብዙ እህቶች ታላቅ እህት ሲሆኑ ሻማ ናቸው ለነሱ፣ ለተናናሾቻቸው ይቀልጣሉ። ተናናሾቻቸውን የተሻለ ደረጃ ለማድረስ ሲጠሩ ነው የምናየው። የእውነት ነው ምላችሁ። እኔ ሀገር ያለ ብቻ ሳይሆን ተሰዳችሁ፣ አሁን ስደት ሆናችሁ የምታስቡት ለማን ነው? ለተናናሾቻችሁ፣ ሀገር ላሉት ለተናናሾቻችሁ። እነሱ ደህና ደረጃ በደረሱ እነሱ ነገ ከዛሬ የተሻለ ነገር ስለ እነሱ በሰማው ብላችሁ ትጓጓላችሁ። ግን ደግሞ በዚህ ልክ አንድ ሰው መልካም ነገር ሲወጥቅ መልካም ቦታ ላይ ሲወጥቅና ጥሩ ህይወት ሲቀጥል በዚህ ልክ እንደዚህ እኛን አዋረሽን ክብራችንን ምናምን። በእርግጥ የሆኑ ነገሮች ጥፋቶች ሊኖሩ ይችላሉ መሀል ላይ የተደረጉ ነገሮች። ግን እነሱን ደግሞ እንደ ታላቅ እህት አጠገቧ ሁና መክራ እንደሚሆን ማድረግ ሲገባ በዚህ ልክ ደግሞ ሚዲያ ወጥቶ ምላሽ ሰጥቶ እንደዚህ እህትን ማዋረድ የእውነት ከአንድ ሰው እንትን የሚል ተግባር አይደለም፣ ከአንድ ሰው የሚጠበቅ ተግባር አይደለም። እንደዚህ የምሬን ነው የምላቸው እኔ በጣም ነው ያፈርኩት። እንዲህ እኔ በሆንስ እህቴን እንደዚህ አውጥቼ ሚዲያ ላይ ኧረ ሼም ነው የእውነት በጣም ነው የሚደብረው። እንዴ እህት ቅድም እንዳልካችሁ እህት ከእናት ቀጥሎ ናት። እህት ማለት ስንት ነገር አብራችሁ አሳልፋችሁ ስንት ነገር ሁናችሁ አሁን እህትሽ የተሻለ ደረጃ ስደርስ በዚህ ልክ እሷን እንደዚህ ማድረግ ኧረ ሼም ነው። የምሬን ነው የምላችሁ። ለእህቶቻችሁ መልካም ነገር ተመኙ። ትላንት ራሱ ብያቸው ነበረ ለእህታችሁ ታናሽ እህት ካላችሁ ታላቅ እህት ካላችሁ ኤቭሪቲንግ ሌላም እህት በስጋ እንኳን የማትጨምሩ ጓደኞች ሊኖሩ ይችላሉ፣ የማታውቁት ሰው ሊኖር ይችላል። ለዛ ሰው መልካም ተመኙ። የእውነቴን የምላችሁ መልካም ነገር መልሶ ይከፍላችኋል። ለእናንተ መልካም ነገር ምንም ቢሆን ምንም የትም የሚሄደው ነገር የለም፣ ቀጥታ መልካም ለተመኘው ሰው ይመለስለታል። ስለዚህ መልካም መመኘት ማንንም የሚጎዳ ነገር የለም። አብርሽና ሩታ ደግሞ አሁን ላይ ያው ነገሩ ሁሉም አልቋል። ያው በራሳቸው እምነት የሚፈቀደውን ነገር እያደረጉ ነው። ሶ
ተጋብተው ከዛ በኋላ ደግሞ ሽምግልና ይላካል። አዲስ ነገር እኮ አይደለም፣ ሀገራችን ላይ የቆየ ነው። ቀድመው ነው የሚጋቡት ሰዎቹ፣ ቀድመው አብረው እየሆኑ ነው። ከዛ ያኔ ዝሙት ቢሆንም ነገር ግን አሁን ላይ እንደዛ ነው እየሆነ ያለው። የሌላ እምነት ተከታዮች እንደዛ ናቸው። ስለዚህ ምንም እንትን የሚል ነገር የለም፣ ምንም ያንቋሸሸች ነገር የለም። ምንም እንደዚህ ክብሬን አስደፈረችኝ እንደዚህ ያደረገች ምናምን ይሄን ሁሉ የምታካብጁ ለራሷ ቢኖር የእውነቴን ነው የምላችሁ፣ ለራሷ ቢሆን ይሄን ነገር አትናገርም። ጠይብ ልጅቷ ስህተት ናት፣ ስህተት እየሄደች ነው፣ ስህተት መንገድ እየሄደች ነው፣ ተሳስታለች ብላ ካለች እንደ እህት ሚዲያ ወጥቶ ማውራት ወይም ደግሞ እሷን ማንቋሸሽ በሰው ዘንድ እንድትጠላ ማድረግ ሳይሆን እህቷ ናት፣ ሰብሰብ አድርጋ ተቆጥታ መክራ ራሷ ጋር ማድረግ አለባት እንጂ እንደዚህ ሚዲያ ላይ ወጥቶ እህትን በዚህ ልክ ለማዋረድና ለማንቋሸሽ እንደዚህ ባታ ደርግ የምሬ ነው። በጣም የሚደብር ተግባር ነው እየሰራሽ ያለሽው። እህት ነሽ፣ እህት ነሽ፣ የእናት ከእናት በኋላ ያለሽ ነሽ። ያው ከእናት ቀጥሎ እህት ናት። ስለዚህ የእህትነት ባህሪ ቢኖርና እንደ እህት እንደ ታላቅ እህት ያጠፋችው ነገር ካለ መክረሽ ዘክረሽ ብታስተካክያት መልካም ነው እንጂ እንደዚህ ሚዲያ ላይ ወጥታችሁ እህቶቻችሁን የምሬ ነው በዚህ ልክ እንደዚህ እንትን አትበሉ እንዴ። እንኳን ስለ እህት ስለ ቤት ገበና ሲጀመር ሚዲያ ላይ እንዴት ይወራል? እንዴት ይወራል? ምንድን ነው? ምን ሆናችሁ ነው? ጤነኛ አይደላችሁ? የምር እኔ በቃ ገንዘብ አሰከራችሁ፣ ገንዘብ በገንዘብ የሰከራችሁ ነው የሚመስለው። በቃ ዩቱብ ይከፍላል፣ የቤት ገበና አውጥቶ እንደዚህ ለማህበረሰብ መዘርገፍ ምን የሚሉት ነው? እህትሽ እኮ ናት። በቃ ጥፋት አጥፍታለች። ካንቺ አይጠበቅም ማውራቱ፣ ጥፋቱ ሚዲያ ላይ ወጥቶ ማውራቱ አይጠበቅም። የምሬን ነው እንዴ። እኔ በጣም ነው እንትን ያልኩት። ያኔ ምን ልበላችሁ አለ አይደል? የሆነ የሚያናድዳችሁ ነገር ምንም ይጥፋ ምንም ማለት ነው፣ ምንም ነገር ቢጠፋ እህት ናት። እዛው ይዛ እዛው መምታት ካለባት እንኳን መምታት ነው በቃ። ተመክሮ እምቢ ካለች መታ እህት እንደ ታላቅ እህት ማስተካከል የምትችል ሰው ስትሆን ሚዲያ ላይ ወጥተው በሰው ዘንዳ ለመጠላት እሷ እንዳይከተሉ ማድረግ እሷን በዚህ ልኮ ማውራት እኔ ተገቢ ነው ብዬ አላስብም። የእውነት በጣም የሚደብር ነገር ነው። በተለይ ስለ ቤተሰብ ወጥቶ ሚዲያ ላይ ማውራት እንደዛ እንደሚያስጠላኝ ነገር የለም። ስለ ቤተሰቦቻችሁ ስለ ምንም ይሁን ወጥታችሁ ሚዲያ ላይ አታውሩ። ሶ እዚህ ጋር መታችሁ ለፈን ከሆነ ፈን የምታስተላልፉት መልእክት ካለ ያንን ነገር ማስተላለፍ እንጂ በዚህ ልኩ የወረደ ቤተሰቦቻችሁን እህቶቻችሁን እንትን ለማንቋሸሽ ሚዲያ የምትጠቀሙ ከሆነ ስለ ሚዲያ ባህሪ አልገባችሁም። አሁን የዶላር ጥማት ነው ያለባችሁ ብዬ ማስበው ማለት ነው። የዶላር ጥማት ያለበት ሰው በስተቀር እንጂ ስለ እህቱ ስለ ቤተሰቡ ገመና አውጥቶ ሚዲያ ላይ አይዘረግፍም። ለእኛ ነገርሽን፣ ስለ ሩታ በቃ የሰራችው ነገር መጥፎ ምናምን እያየን ያለ ነው ሁሉንም ነገር። ግን ምንም የሚለወጥ ነገር የለም። አንቺ ስለተናገርሽ እሷን እንጠላታል እንጠላታለን ማለት አይደለም። እሷ ደግሞ ስለ አንቺ መጥፎነት ስለተናገረች እንጠላታለን ማለት አይደለም። ግን ያው ጥፋቱ የት በኩል እንዳለ አይተን መታዘብ ያለብን እንታዘባለን። የቤታችሁን ገበና አውጥታችሁ እስካሰጣችሁ ድረስ ማለት ነው። ቤተሰብ እንግዲህ የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ባይ ባይ። ሰላሙ አሌይኩም።